ይስጥልን እንደምላችኋል የተወደዳችሁ ተመልካቾቻችን የግንቦት 11 ቀን 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በእስር ላይ የሚገኙ የኦሮሞ ነጻነት ግንባር ኦነግ አባሎች እስር ሁኔታን በተመለከተ ያደረገውን ምርመራ አስመልክቶ ያወጣውን መግለጫ ጨምሮ ሌሎች ጉዳዮችንም ይዘናል። ዜና ላፍታውን እየመራው ፍቅር ተከበረ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ትቆዩ ጋበዝኩ። አጫጭር መረጃዎችን እናስቀድም። በአማራ ልሂቃን ላይ መንግስታዊ እገታ በመፈጸም የሚቆም ጥያቄም ሆነ የሚጸና ስልጣን የለም ሲሉ የአብን የህዝብ ተወካይ አባላት አሳሰቡ። በወቅታዊ ጉዳይ ላይ በአማራ ክልል ምክር ቤት ከአማራ ብሔራዊ ንቅናቄ አብን የህዝብ ተወካይ አባላት ባወጡት መግለጫ የኢትዮጵያ መንግስት በተለያዩ ጊዜያት በሁሉም የሀገራችን ክፍሎች በተለይም በአማራ ህዝብ ላይ በሚፈጸሙ ማንነትን መሰረት ያደረጉ ጥቃቶች፣ ጅምላ ጭፍጨፋዎችና መፈናቀሎችን በዘላቂነት በማስቆም መንግስታዊ ሚናውን እንዲወጣ አብን እንደ ድርጅትና ተወካዮቹ ሲወተውቱ መክረማቸውን አስታውሷል። ይሁን እንጂ የአማራ ተወላጆች በግሬደር ሲቀበሩ፣ ከተሞች ሲወድሙ ጭምር የመንግስትነት መሰረታዊ ስራዎችን ማለትም የዜጎችን ደህንነት ማስጠበቅ፣ ህግና ስርዓትን ማስከበር፣ የተሳለጠ አመራር መስጠት ያልቻለው መንግስት ህዝባችን በህልውና አደጋ ላይ በወደቀበት በአሁኑ ጊዜ በአማራ ልሂቃን ማለትም በአብን አባላትና አመራሮች፣ በፋኖ አባላትና በጦር መኮንኖች ላይ ማንነትን መሰረት ባደረገ መልኩ የአፈና የህገ ወጥ እስራትና የመንግስታዊ እገታ ስራዎች ላይ ተጠምዷል ሲልም በአማራ ክልል የምክር ቤት የአማራ ብሔራዊ ንቅናቄ የህዝብ ተወካዮች አባላት አሳዝኖናል ሲሉ ባወጡት መግለጫ አስታውቀዋል። ብርጋዴር ጀነራል ተፈራ ማሞ ባህር ዳር እንደሚገኙ እንደተነገራቸው ባለቤታቸው ገለጹ። ሰኞ ግንቦት 8 ቀን 2014 ዓ.ም ረፋድ ላይ ከቤታቸው ከወጡ በኋላ የደረሱበት ሳይታወቅ እስከ ትላንት አመሻሽ ድረስ የቆዩት የቀድሞ የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ ባህር ዳር እንደሚገኙ ተገልጿል። ብርጋዴር ጀነራሉ የደረሱበት ሳይታወቅ ከቆዩ ከሁለት ቀናት በኋላ ባህር ዳር እንዳሉና ደህና መሆናቸውን የሚገልጽ መልእክት እንደደረሳቸው ባለቤታቸው አሳውቀዋል። ከባለቤታቸው ወይዘሮ መነን ኃይሌ አረጋግጫለሁ ብሎ ቢቢሲ እንደዘገበው የጀነራል ተፈራ ጠበቃና የሚያውቋቸው ሰዎች ባለቤታቸው ባህር ዳር ውስጥ በሚገኘው 9ኛ ፖሊስ ጣቢያ ውስጥ እንዳሉ ገልጸውላቸዋል። ወይዘሮ መነን ባለቤታቸው በላኩት መልእክት ደህና መሆናቸውንና አሁን ያሉበት ቦታን በመግለጽ ቤተሰባቸው እንዲረጋጋ መልእክት ልከዋል ነው ያሉት። ህወሓት ዳግም ጦርነት በማወጁ ሰራዊታችን በተጠንቀቅ ላይ ይገኛል ሲል የአማራ ክልል መንግስት ገለጸ። የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው የህወሓት ቡድን በቁጥጥር ስር አድርጓቸው እንደፈለገ እያደረጋቸው የሚገኙ የሰሜን ጎንደር ዞን አዲ አርቃይ አካባቢ ነዋሪዎችና አካባቢውን ለቆ ሳይወጣ እንደገና ጦርነት ማወጁ ለሰላም ደንታ እንደሌለው የሚያሳይ ነው ሲሉ ከአሚኮ ጋር በነበራቸው ቆይታ ተናግረዋል። የክልሉ የጸጥታ ኃላፊ አቶ ደሳለኝ አክለው እንደገለጹትም አሁን ላይ የህወሓት ቡድን የተሰጠውን የሰላም አማራጭ ከመጠቀም ይልቅ አሁን ለዳግም ጦርነት ተነስቶ ይገኛል። በየደረጃው ያለው የክልሉ የጸጥታ መዋቅራችን በበቂ ቁመናና ዝግጅት ላይ ነው ያሉት የቢሮ ኃላፊው ሰራዊታችንም በተመሳሳይ በበቂ ቁመና ላይ ይገኛል ሲሉ አክለዋል። ስለዚህ የኛ የጸጥታ መዋቅራችን በየደረጃው ያለ የክልሉ የጸጥታ ኃይል በበቂ ቁመናና ዝግጅት ላይ ነው ያለው። አሁን ላይ በበቂ ዝግጅትና ቁመና ላይ ነው ያለው ሰራዊታችንም በተመሳሳይ የኛ ኢንተረስትና ተስፋ የነበረው እስከ ቅርብ ጊዜ ድረስ አሁንም ቢሆን በሰላማዊ መንገድ ከያዘው ቦታ ወጥቶ ያለ ጦርነት ያለ ዜጎች መጥፋት ሁኔታዎች ይታረማሉ፣ ይስተካከላሉ የሚል እምነት ነው የነበረውና እሱ ሊሆን አልቻለም። በመረጠው መንገድ የማስተናገድ ወደን ሳይሆን ተገደን የምንፈጽመው፣ ለዛም ደግሞ በቂ ዝግጅትና ቁመና ያለን መሆኑን መግለጽ ፈልጋለሁ።
ከአምስት መቶ በላይ የጋራ መኖሪያ ቤቶች ለሰራዊት አባላት የማስተላለፍ ስነስርዓት ተካሄደ። ግንባታቸው የተጠናቀቁ 528 የጋራ መኖሪያ ቤቶችን ተመዝግበው ለቆጠቡ ለኢፌሪ መከላከያ ሰራዊት ፋውንዴሽን አባላትና ለተቋሙ የሲቪል ሰራተኞች በዕጣ የማስተላለፍ ስነስርዓት በዛሬው ዕለት የመከላከያ ሚኒስትሩ ዶክተር አብርሃም በላይን ጨምሮ ሌሎች ከፍተኛ አመራሮች በተገኙበት ተካሂዷል። እጣው በመከላከያ ኮንስትራክሽን ኢንተርፕራይዝ እየተገነቡ ካሉት የጋራ መኖሪያ ቤቶች መካከል በአዲስ አበባ በሰሚት ቁጥር 2 ግንባታቸው የተጠናቀቁ 528 የጋራ መኖሪያ ቤቶችን ተመዝግበው ለቆጠቡ የመከላከያ ሰራዊት ፋውንዴሽን አባላትና የተቋሙ ቋሚ የሲቪል ሰራተኞች ነው የተላለፈው። እጣው በግዳጅ ላይ ያሉ የሰራዊት አባላት፣ በክብር የተሰናበቱ የሰራዊት አባላትን ያካተተ መሆኑን የተመለከተ ሲሆን ሴት የሰራዊት አባላትን በልዩ ሁኔታ ተጠቃሚ ያደረገ መሆኑን ተጠቁሟል። በተመሳሳይ የመከላከያ ኮንስትራክሽን ኢንተርፕራይዝ በቅርቡ ግንባታቸው የተጠናቀቁ ቤቶችን ለሰራዊቱና ለቋሚ ሰራተኞች አስተላልፋል ተብሎም ይጠበቃል። የተወደዳችሁ ተመልካቾቻችን ዜና ላፍታችን እንደቀጠለ ነው። አሁን በዝርዝር ወደ ምንመለከተው ጉዳይ አልፋለሁ። የኦሮሚያ ክልል መንግስት ከህግ አግባብ ውጪ ታስረው የሚገኙ የኦነግ አባላትን በአፋጣኝ እንዲፈታ ኢሰመኮ አሳሰበ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በእስር ላይ የሚገኙ የኦሮሞ ነጻነት ግንባር ኦነግ አመራርና አባላትን የእስር ሁኔታ በተመለከተ ባደረገው ምርመራ ለተራዘመ ጊዜ ከህግ አግባብ ውጪ ታስረው የሚገኙ በመሆኑ የኦሮሚያ ክልል መንግስት በአፋጣኝ ከእስር እንዲፈታቸው አሳስበዋል። የክልሉ ፖሊስ ኮሚሽን በበኩሉ የኦነግ አመራሮች የተባሉ ተጠርጣሪዎች በሙሉ እንደተፈቱ ነው የምናውቀው የሚል ምላሽ መስጠታቸው ተገልጿል። ኃይለ ማርያም ተገኝ ተጨማሪ ዘገባ አለው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በእስር ላይ የሚገኙ የኦሮሞ ነጻነት ግንባር ኦነግ አባሎች የእስር ሁኔታን በተመለከተ ያደረገውን ምርመራ አስመልክቶ ዛሬ ባወጣው መግለጫ የኦነግ አመራሮች ለተራዘመ ጊዜ ከህግ አግባብ ውጪ ታስረው የሚገኙ በመሆኑ በአፋጣኝ ከእስር ሊለቀቁና ለደረሰባቸው ጉዳትም ሊካሱ ይገባል ሲል አሳስቧል። በዋስትናና የክስ መዝገቦቻቸው ተዘግተው ከፍርድ ቤት በነጻ እንዲሰናበቱ የተወሰነ ላቸውና ምንም አይነት ክስ ያልተመሰረተባቸው እስረኞችን ጨምሮ ከወራት እስከ 2 ዓመት ለሚሆን ጊዜ በተለያዩ ቦታዎች የተዘዋወሩ በእስር ላይ የሚገኙና በሚፈጸምባቸው ድብደባም ለተለያዩ የአካል ጉዳትና የጤና እክል የተጋለጡ እስረኞች መሆናቸውን በምርመራ ማረጋገጡን ኮሚሽኑ ገልጿል። በተጨማሪም የፍርድ ቤትና የአቃቤ ሕግ ውሳኔዎች በተደጋጋሚ እየተጣሱ እስረኞች ከሕግ ውጪ ለተራዘመ እስር መዳረጋቸው ስልጣንን ያለ አግባብ መጠቀም ስለሆነ የኦሮሚያ ክልል መንግስት አፋጣኝ ማጣራት አካሂዶ ተገቢውን እርምጃ እንዲወስድ ዋና ኮሚሽነሩ ዶክተር ዳንኤል በቀለ አሳስበዋል። በኦሮሚያ ክልል ቡራዩ ፖሊስ መምሪያ በእስር ላይ ያሉ አቶ ሚካኤል ጎበና፣ አቶ ኬኔሳ አያና፣ ዶክተር ገዳ ወልጅራ፣ አቶ ዳዊት አብደታ፣ አቶ ለሚ ቤኛ፣ አቶ ገዳ ገቢሳ የተባሉ የኦነግ ፓርቲ አመራር መሆናቸውን የገለጹ 6 እስረኞችን ማነጋገሩንም ኮሚሽኑ አስታውቋል። በእስረኞች ለተነሱ ቅሬታዎች ምላሽ እንዲሰጡ የተጠየቁት የኦሮሚያ ክልል ፖሊስ ኮሚሽነር በበኩላቸው የኦነግ አመራሮች የተባሉ ተጠርጣሪዎች በሙሉ እንደተፈቱ ነው የምናውቀው በማለት ምላሽ መስጠታቸውንም የምርመራ ሪፖርቱ አመልክቷል። የክልሉ ጠቅላይ አቃቤ ሕግ በበኩሉ ክስ ለመመስረት የሚያስችል በቂ ማስረጃ ያልተገኘባቸውና የምርመራ መዝገባቸው ተዘግቶ ከእስር እንዲለቀቁ የተወሰነላቸው እንዲሁም ክስ ተመስርቶባቸው በፍርድ ቤት ነጻ የተባሉ የኦነግ አመራሮች እንደነበሩ ጠቅሶ ነገር ግን በአሁኑ ጊዜ በዚህ የኢሰመኮ ምርመራ ስማቸው ከተጠቀሱ እስረኞች መካከል በምርመራ ላይም ሆነ በክስ ሂደት ላይ የሚገኙ የሉም ብሏል። የክልሉ መንግስት ተገቢ ባልሆነ የፍርድ ሂደት በእስር ላይ የሚገኙ በዚህ ሪፖርት የተዘረዘሩ እስረኞችን በሙሉ በአፋጣኝ ከእስር እንዲለቅ እንዲሁም በተመሳሳይ ሁኔታ በተራዘመ የቅድመ ክስ እስር ላይ የሚገኙ ማናቸውም እስረኞችን በሚመለከት ተአማኒ ክስ ካልቀረበባቸው በስተቀር በአስቸኳይ ከእስር እንዲለቀቁም ኮሚሽኑ አሳስቧል። የጸጥታ አካላት የፍርድ ቤቶችንና የአቃቤ ሕግ ትዕዛዞችንና ውሳኔዎችን እንዲያከብሩና እንዲያስከብሩ እንዲሁም በእስረኞች ላይ ድብደባ የፈጸሙ የጸጥታ አካላትና ኃላፊዎች ላይ ምርመራ በማድረግ እርምጃ እንዲወሰድ ያሳሰበው ኮሚሽኑ በእስረኞች ላይ ለደረሰው ጉዳት ካሳ እንዲከፈልም አስገንዝቧል።
የተወደዳችሁ የአባይ ቴሌቪዥን ተመልካቾቻችን የዕለቱ ዜና ላፍታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።